ስሜ ነጻነት ተድላ ይባላል። የመጣሁት ከደብረ ዘይት ነው እና እኔ ብዙ ነገር ላይ ሆነልኝ ይሄ ሆነልኝ ከምል ያልሆነልኝ ነገር የለም ብል ይቀለኛል። እና በመጀመሪያ ደረጃ ወገቤ በጣም ተቆርጦ በቃ ምንም አይነት ስራ መስራት መንቀሳቀስ ሁሉ አቃተኝ በቃ። እና ማደርገው ነገር አጥቼ ያልሄድኩበት ጸበል የለም ያልወሰድኩት ህክምና የለም እና ምንም መዳን አልቻልኩም በቃ ግራ ገባኝ። ምንም ስራ የሚባል መንቀሳቀስ አቃተኝ። እና ባለቤቴ ይከታተል ነበረ ይሄንን ቻናል። እኔ ደግሞ ያው ቤተ ክርስቲያን ነው የምመላለሰው እና ሲያይ በጣም በቃ እናደድበት ነበር። እንዴት ነው በአንድ ቤት ውስጥ ሁለት አይነት ሃይማኖት እያልኩ እናደዳለሁ። እኔ ስመጣ ይቀይረዋል። በቃ ከዚህ በላይ ምንም ማድረግ አትችይም፣ ሂጂ ሞክሪ አለኝ። ከዛ እሺ ብዬ ገስታ ውስጥ ገባሁኝ። ከዛ ስገባ እኔ እንዴት ይሆንልኛል እንዴት እፈወሳለሁ? ይሄ እኮ መንፈስ ምናምን አይደለም ወገቤ ተቆርጦ ነው ብዬ በጣም በቃ ተጨናነቅ ያለው እንዳሮጊት ነው እንዲህ ብዬ የገባት የእግዚአብሔር ሰው ምን ልጸልይልሽ ትነጻለች ሲለኝ ወገቤ ተቆርጧል እግዚአብሔር ስትለው አሁን ትድኛለሽ አለኝ። እንዲህ ስለው አጣሁት በቃ የት እንደገባ። ለጌታ ከፍ ያለ እርፍ እልልታ። አሁንም አንድ ሰው በሽታውን ያጣል፣ እልልታ ለጌታ ያምጣ። ጭብጨባ ለናዝሬቱ ጌታ ለኢየሱስ ክርስቶስ። አይበቃም ይሄ እልልታ ጭብጨባ አይበቃም። እግዚአብሔርን ስታመሰግኑ የእናንተ ነገር ይቀጥላል። ኢየሱስ ይባረክ። እና በቃ ምን በቃ ግራ ገባኝ። እንዲያልኩኝ ብፈልገው አጣሁት በቃ። እንዴ እግዚአብሔር አምላክ ለካ ትወደኛለህ እንዴ! ለዚህ ብለህ ነው እንዴ ያመጣኝ? እንኳን ሰበርከው ወገቤን አልኩኝ። ከዛ ይሄ ሆነብሽ አይለኝም እሱ። ብዙ ነገር ሆኖብኛል ያየኛል። ከዛ እዚህ ጋር ኩላሊቴን በውሃ እያደረገልኝ አጋንንቱ እዚህ ጋር አስቀምጦብሽ ነበር እያለ ይፈውሰኛል። እና እሱም ወዲያው በቃ ጠፋ፣ የት እንደገባ አላውቅም። እና እኔ ምንም እንደ ሰው እንደዚህ ጠበቅ ያለ ልብስ መልበስ አልችልም፣ ተርግዜ ያለው ጫማ ማድረግ አልችልም። በውሃ ኃይል ነው የምኖረው እና ኩላሊት ነው የሚሉኝ። ግን እሱ ራሱ በቃ አጋንንት ነው። እሱም ተፈወሰ፣ የት እንደገባ አላውቅም። እስከ አሁን ሰዓት ድረስ ወገቤ ምንም አይሰማኝም፣ ኩላሊቴ ምንም ነገር አይሰማኝም። ክብር ለእግዚአብሔር ይሁን። የሚደንቅ ነው፣ አስደናቂ ምስክርነት። ክብር ለጌታ ለኢየሱስ ይሁን። ዋው! እና እኔ በቃ በጣም ብዙ ነገር ነው የሆነልኝ። አባትሽ ሞተዋል አለኝ። አዎ፣ እናትሽን መቃብር ውስጥ ሆኖ አባትሽ እጃቸውን ሲጎትተው አያለሁ እና የሞት መንፈስ ተመታ፣ እናትሽ አይሞቱም አለኝ። እና እናቴ ደግሞ በምደውልላት ሰዓት አባትሽ እኮ እጄን እየጎተተ ነይ ወደን እያለኝ ነው፣ እባክሽ ናፍቀያችሁኛል፣ ኑና ሊያችሁ ትለኛለች ሁል ጊዜ። አንቺ እንዲሁ ዝም ብለሽ ነው እባክሽ እንድመጣ ፈልገሽ ነው እያልኩኝ አሾፍባታለሁ። እና እሷ ያለችኝን ቃል እሱ ሲደግምልኝ በጣም ገረመኝ። እና ይሄው እናቴ እስካሁን ድረስ አለች፣ ምንም አልሆነችም። ሃሌሉያ! የሚደንቅ ምስክርነት ነው። እግዚአብሔር አምላክ የተባረከ ይሁን። በእውነት ለነጻነት የተደረገው ከአእምሮ በላይ ነው። አንድ ሰው ይሄንን አሜን ካለ ጮክ ብሎ የእሱን ምስክርነት አሁን ይቀበላል፣ ያድናል ጌታ። እና ደግሞ በፊት የወር አበባዬ ሲመጣ ወገቤን በጣም ነበር የሚያመኝ፣ ሆዴን በጣም ይቆርጠኝ ነበር። ምጥ ነው ለእኔ በቃ። ገስታውስ ከገባው ጊዜ ጀምሮ ግን መቼ እንደመጣ መቼ እንደሄደ አላውቀው። አሌሉያ! ኢየሱስ ይባረክ። የሚደንቅ ነው። ክብር ለጌታ ይሁን። እስቲ እጆቻችሁን ዘርጉ ወደ እህታችን ነጻነት። በጌታ በኢየሱስ ስም በሉ፣ ለዘላለም ፈውስሽ ጸና። አሜን። እግዚአብሔር አምላክ የተባረከ ይሁን። ጌታ ይባርክሽ። እስቲል በአኖይንቲንግ ቲቪ ቻናል ለሚያዩ የምታስተላልፊው መልእክት እና አንድ ነገር ይቀራል ደግሞ። ልጄ እዚህ ደህንነት እየተማርኩ እያለሁ ባለፈው የተቀባን ጊዜ የእግዚአብሔር ሴት ፊቷን የጠራረገችበትን ሶፍት ከእጇ ላይ ከወሰድኩና ልጄ በጣም ያማት ነበር። ጃርዲያና አሜባ ይሏታል። 3 ዓመቷ ነው። ሕክምና ወስዳለች። ምንም አልተሻላትም። ሆዷ ይደርቃል፣ ሰገራ ይወጣላትም፣ ካካም ይወጣላት። በ3 ቀን በ4 ቀን ነው። እሱም በጣም በምጥ ሞትኩ ብላ አልቅሳ ምናምን። ከዛ ያንን ሶፍት ወሰድኩና እለዋ ላይ በኢየሱስ ስም ከዛሬ ጀምሮ አትሰቃይም፣ የኔ ስቃይ አንቺ ላይ መደገም የለበትም ብዬ አደረግኩላት። አሁን በቀን 2 ጊዜ ምንም ሳታውቀው ውልቅልቅ። ሃሌሉያ! የሚገርም ታምራት ነው። አጨብጭቡ ለጌታ ክብር። ኢየሱስ ትላንትና ዛሬ እስከ ለዘላለም ያው ነው።
ባመናችሁበት በየትኛውም ነገር ይሰራል። እግዚአብሔር ሴት ላይ ያለውን ሶፍት ይዛ ሄደች አደረገች ይሄው ታምር ሆነ። ዛሬ አንድ ይዛችሁ የምትሄዱት ክብር አለ። አሜን በሉ። እግዚአብሔር አምላክ የተባረከ ይሁን። አጨብጭቡ ከዚህ በላይ። Yes Lord. Thank you. እና ደግሞ በጣም ከልጅነቴ ጀምሮ እዚህ ገስታውስ እስከምገባ ጊዜ ድረስ የማየው ህልም ነበር በጣም የሚያሳቅቅ። ከዚህ ጥልቀት ያለው ባህር ነው፣ ከዚህም ጥልቀት ያለው ባህር ነው። ይህን ጥዬ ቀጭን የሆነች ጣውላ ነገር ያደርግልኛል፣ በዛ ላይ እንድራመድ ይፈቅድልኛል። እንዲስል እምገባ ነገር ይመስለኛል። በጣም ነው የምሰቃየው የነበረው። ከዛ ስነቃ እተኛለሁኝ፣ እንደገና ማየዋለሁኝ። ያ ህልም ሲጀምረኝ በጣም ነው የምሰቃየው፣ መጸለይ እስከማልችል ድረስ ሁሉ። ከዛ ላለው እኔ በጣም ነው ምጮሆ፣ ግን እነሱ ትንሽዬ ነገር ሲሰማቸው ባለቤቴና ልጆቼ ተረብሸው ይነቁና አንቺ አርፈሻተኝም እንዴ ነው የሚሉኝ የነበረ። ችግሬ ግን አይገባቸውም። ከዛ እዚህ ገስታ ውስጥ ከገባው ጊዜ ጀምሮ እስካሁን ጊዜ ድረስ እሱን ህልም አይቼው አላቅም። ሃሌሉያ! ኢየሱስ ክርስቶስ ይባረክ። የሚገርም ነው። ለእህታችን ብዙ ተአምራት ሊሆንላት ዛሬ ብዙ ተአምራት ሰብስባችሁ ትወጣላችሁ። እግዚአብሔር በሕይወታችሁ ላይ ትልልቅ ተአምራት ያደርጋል። እስኪ አንድ ሰው አሜን ካለ ጮክ ብሎ አሜን ይበል። ያድናል ኢየሱስ። አሜን አሜን። እና ደግሞ አስፋልት በሚሻገር ሰዓት በፊት ጉልበቴን ልክ መሀል ላይ ስደርስ ጉልበቴን ይሸመቅቀኝ ነበር፣ ልክ መኪና ሊያስበላኝ ማለት ነው። ከዛ በቃ ጸልያለሁኝ በልቤ። እኔ እዚህ ወደዚህ ቤተክርስቲያን እንደምሄድ አላውቀውም ነበረ፣ ግን አሁን እዚህ ገስታውስ ከገባው ጊዜ ጀምሮ ይሄ ነገር ቆሟል። በቃ በሰላም እሻገራለሁኝ። ምንም እንደዚህ እንቅፋቶች ብሎ ነገር ያሉ። እንደገና ደግሞ ከዚህ የምወስደውን ጨው የሚጸለይበትን ውሃ እየወሰድኩኝ በግቢ ውስጥ እጅግ በጣም ብዙ የሆኑ ተልከስካሽ ነገሮች ነበሩ። ቀንድ አውጣ አለ፣ እነዚህ ትልልቅ የሚጮሁ በረሮች አሉ። መብራት አጥፍተንኛ ልክተኛን ስንል ጥቋቁር በረሮች ናቸው፣ ይጮሃሉ። ከዛ ይጭ ብለን መብራት አብርተን ስንፈልጋቸው አናገኛቸውም። ስንተኛ ይጮሃሉ፣ በጣም ይረብሹናል። እንደገና በቃ የሌለ ነገር የለም። በገመድ በልብስ ማስጫ ገመዴ ላይ ደግሞ ጥቋቁር ጉንዳኖች አሉ። እነሱን ልብስ ላሰጣ ስል እንዴት አድርጌ ላስጣ ክድን ይሉበታል። ከዛ በአናውንቲንግ ኦይሉም በጸበሉም በምኑም እያደራረኩኝ ሁሉም ነገሮች ጠፉ። እኔ በፊት በረሮ በአመት አንዴ የምቀባው ነበረ፣ አሁንም ምንም አልቀባም። እነሱም አያስቸግሩኝ፣ ምንም አይነት ነገር የለም። ቀንዳጣውም ላይ ጸበሉ ሳፈስበት ፈንድቶ ነው የሚሞተው። የሆነ ቢጫ ነገር ያፈስና ፈንድቶ ድርቅ ብሎ ይቀራል። እና ብዙ ነገር ነው እኔ ይሆነልኝ። በጣም አመሰግናለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ጸበል ያለቻችሁ የተጸለየበት ውሃ ማለት ነው። ጸበል ማለት ምን ማለት እንደሆነ ካላወቃችሁ፣ ጸበል ማለት በግዕዝ አፈር ማለት ነው፣ ውሃ ማለት አይደለም። ስለዚህ እኛ ጋር ጸበል የለም፣ እኛ ጋር የተጸለየበት የተቀባ ውሃ ነው ያለው። ለጌታ እልልታ ጭብጨባ አምጡ። ኢየሱስ ክርስቶስ ይባረክ። እህታችን ያው አዲስ ስለሆነች በዚህ መልኩ ይታረምላት። እስቲ እጆቻችሁን ዘርጉና እቺ እህታችን እንደነገረቻችሁ እያንዳንዷ ነገር እንደው ከሆነልኝ ምንድነው ካልሆነልኝ ይልቅ ይሆነልኝ ብዙ ነው ብላለች እና እውነትም እንደሰማነው ከምስክርነት ወደ ምስክርነት ከምስክርነት ወደ ምስክርነት። እግዚአብሔር ይባረክ። ሙሉ ቀን ብንሰጣት ራሱ የሚያልቅ አይመስለኝም። ግን እስቲ እጆቻችሁን ዘርጉና እግዚአብሔር በሉ እስቲ ባርኮሻል ብለዋል። ተአምራት በሉ ሆኖልሻል። ከዚህ በኋላ እነኚህ ተአምራቶች ለዘላለም እየጨመሩ ይቀጥላሉ። ጌታ ኢየሱስ ይባርክሽ። ጌታችን ነጻነትን አጨብጭቡና ሸኟት። እግዚአብሔር ይባርክሽ። ተባረኪ። ክብር ለጌታ። አጨብጭቡላት ለጌታችን። እግዚአብሔር ይባርክሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።